ሰላም ልጆች፣ እንዴት ናችሁ? ደህና ከረማችሁ? ጎበዝ የኔ ልጆች፣ አሁን ደግሞ ይዤላችሁ የመጣሁት መጽሐፍትን ነው። መጽሐፍትን ጓደኛ የሚያደርግ ልጅ በጣም ጎበዝ ነው። ሁልጊዜ እንደምላችሁ በቀን ውስጥ የተወሰነ ሰዓት መጽሐፍትን ማንበብ በጣም ጎበዝ ልጅ ያደርጋል። ዛሬ እኔ በዚህ ፕሮግራም ሁልጊዜ አንዳንድ መጽሐፍት ይዤላችሁ እመጣለሁ። አንዳንድ መጽሐፍ ይዤላችሁ ስመጣ እሱን ከኔ ጋር አብረን እናነብና እናንተ ደግሞ የምታነቡበት ጊዜ እሰጣችኋለሁ። ከኔ ጋር ንባብ ለመለማመድ እና መጽሐፍትን ለመውደድ ዝግጁ ናችሁ? ጎበዝ የኔ ልጆች፣ አሁን የጥሩምቤን መዝሙር እንዘምርና ቀጥታ ወደ መጽሐፋችን እንሄዳለን። እሺ። ማንበብ እወዳለሁ፣ ሁልጊዜ አነባለሁ። ባነበብኩኝ ቁጥር ይገባኛል ሚስጥር፣ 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 የጥበብን ሚስጥር፣ የእውቀትን ሚስጥር። እኔ ልንገራችሁ ከየመጽሐፍቱ ታገኙታላችሁ። ሚስጥር፣ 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 ሚስጥር። ጎበስ ልጆች፣ መጽሐፍት ብዙ ሚስጥራትን ይዘዋል። እኛ በምናነብበት ጊዜ በደንብ ብዙ ነገር እናውቃለን። ጎበዝ የኔ ልጆች፣ ለዛሬ ይዤላችሁ የመጣሁት መጽሐፍ ርዕሱ ቀጭኔ። እስቲ አብረን እናንብብ። ቀጭኔ፣ ቀጭኔ። ገጽ አንድ ጋ ስንሄድ ይህቺ ቀጭኔ ናት። እስቲ አብረን እናንብብ። ይህቺ ቀጭኔ ናት። ይህቺ ቀጭኔ ናት። ቀጣይ ገጽ ስንሄድ ሁለት በግዕዝ ቁጥር፣ ይሄም ሁለተኛ ገጽ ነው አይደል? ቀጭኔዋ ቡናማ ናት። ቀጭኔዋ ቡናማ ናት። ቀጭኔዋ ቡናማ ናት። ገጽ ሶስት ተመልከቷት ቡናማዋን ቀጭኔ። ተመልከቷት ቡናማዋን ቀጭኔ። ገጽ አራት ቡናማዋ ቀጭኔ ረጅም ናት። ቡናማዋ ቀጭኔ ረጅም ናት። ቀላል ነው አይደል ማንበብ? መንበብ በጣም ያስደስታል። አሁን ደግሞ የእናንተ የማንበቢያ ጊዜ ነው። እንጀምር። በፍጥነት አነበባችሁ አይደል? ጎበዝ የኔ ልጆች፣ በቀጣይ ሁለተኛውን ክፍል ይዤላችሁ እመጣለሁ። ለዛሬ ማንበብ፣ አሁንም ማንበብ፣ ሁልጊዜ ማንበብ ጎበዝ ልጆች ያደርጋል። እስቲ አንድ ጊዜ ለራሳችሁ አጨብጭቡ። ጎበዝ የኔ ልጆች፣ ለዛሬ ደህና ሁኑ። በሚቀጥለው እንገናኝ። ቻው።